የስልካችንን ባትሪ እድሜ በከፍተኛ ሁኔታ የሚቀንሱ ሁልጊዜ የምንሰራቸው ስህተቶች። ዛሬ እነዚህን ስህተቶች እንዴት ማስወገድ እንዳለብን በሚገባ እናያለን። ከእናንተ የሚጠበቀው ሰብስክራይብ ምትሏን ቀይ ምልክትና ደውሉን መጫን ብቻ ነው። አንደኛ፣ በጣም የሚያበራ ዋልፔፐርና ብራይትነስ ከፍ አድርጎ መጠቀም። ስልካችን ላይ ሰዓት፣ ሜሴጅ ወይንም ሚስ ኮል ቼክ ለማድረግ የስልካችንን ስክሪን ነው የምንመለከተው። በጣም ቦግ ያለ ምስልና ከፍተኛ ብራይትነስ የምናደርግ ከሆነ ስልካችን በነካኑ ቁጥር ባትሪያችን መቆየት ያለበትን ሰዓት ላይቆይልን ይችላል። በመሆኑም ይህንን ለማስወገድ ብላክ ኤንድ ዋይት ወይንም ደብዘዝ ያለ ዋልፔፐርና ዝቅ ያለ ብራይትነስ መጠቀም ይኖርብናል። ሁለተኛ፣ ከፍተኛ ዝናብ ወይንም መብረቅ በሚኖርበት ሰዓት ስልካችንን ቻርጅ ማድረግ። ይህ ነገር ብዙ ጊዜ አባባል ሊመስለን ይችላል፣ ነገር ግን አይደለም። ከፍተኛ ዝናብ ባለበት ሰዓት ስልካችንን ቻርጅ የምናደርግ ከሆነ የኤሌክትሪክ መስመሮች ላይ በሚፈጠር ከፍተኛ ቮልቴጅ ፍላክቹዌሽን አማካኝነት ባትሪያችን እስከ መጨረሻው ሊበላሽ ይችላል። በመሆኑም በእንደዚህ አይነት ሁኔታዎች ላይ ስልካችንን ቻርጅ ማድረግ አይኖርብንም። ሶስተኛ፣ ስልካችንን ከውሃ አካባቢ ማራቅ። አዎ፣ ይሄ ሁላችንም የምናውቀው ነገር ሊመስል ይችላል። ነገር ግን ስንቶቻችንን ስልካችን ውሃ ውስጥ ከገባ በኋላ ምን ማድረግ እንዳለብን የምናውቀው? ነገሩ እንደዚህ ነው። በድንገት ስልካችን ውሃ ውስጥ ቢገባብን ማድረግ ያለብን ወዲያውኑ ሜሞሪ፣ ሲምና ባትሪ አውጥተን ስልካችንን መዝጋት። ከዛም ይህንን ካደረግን በኋላ በማንኛውም ማድረቂያ ስልካችንን ማድረግ፣ ለምሳሌ ስልካችንን ሩዝ ውስጥ መክተት። ይህንን የምናደርግበት ምክንያት ሩዝ ከፍተኛ የሆነ ውሃ የመምጠጥ አቅም ስላለው ስልካችንን ሩዝ ውስጥ በምናስገባበት ሰዓት በውስጡ የሚገኙ እርጥበቶች ሙሉ ለሙሉ ይወገዳሉ ማለት ነው። አራተኛ፣ ስልካችንን በጥንቃቄ መያዝ። ስልካችንን በሚንገጫገጭ ወይንም እንቅስቃሴ በሚበዛበት ቦታ ላይ አለማስቀመጥ። ለምሳሌ መኪና የምንነዳ ከሆነ ዳሽቦርድ ላይ አለማስቀመጥ። ምክንያቱም እንደዚህ አይነት ቦታዎች ላይ የምናስቀምጥ ከሆነ ስልካችን ቀስ በቀስ የመበላሸት እድሉ ከፍተኛ ይሆናል። አምስተኛ፣ ስልካችንን በየጊዜው አፕዴት ማድረግ። በየጊዜው ስልካችንን የኢንተርኔት ኮኔክሽን ባገኘን ቁጥር አፕዴት እንዲያደርግ መፍቀድ አይኖርብንም። ምክንያቱም እንደዚህ አይነት አፕዴቶችን በየጊዜው የምናደርግ ከሆነ የስልካችን ራምና ባትሪ በከፍተኛ ሁኔታ ይደክማል። ስድስተኛ፣ ስልካችንን በከፍተኛ ሁኔታ ማጨናነቅ። ስልካችንን በከፍተኛ ሁኔታ መፈናፈኛ እስኪያጣ በተለያዩ ፋይሎች የምንሞላ ከሆነ ስልካችን በከፍተኛ ሁኔታ ይጨናነቃል። ይህም ባትሪያችን በቀላሉ እንዲደግ ያደርገዋል። በተጨማሪም ሌሎች በርከት ያሉ የስልክ ቲፖችን ማግኘት ከፈለጋችሁ ስክሪኑ ላይ የምትመለከቱትን ቪዲዮ መጫን ትችላላችሁ። በተጨማሪም ሰብስክራይብ እና ላይክ ማድረግ እንዳትረሱ። በቀጣይ ቪዲዮ እንገናኝ።